እሺ ክብር ለጌታ ይሁን የሴቶች ብለው እኮ አሁን ደሞ የወንዶች ይለም አይደል ከዚህ በኋላ ጌታ ይባረክ ስለሁሉ ደና ናችሁ አይደለ እኔ በቸርች አንድ ባህል አለ እናልባት አርጋችሁ ከሆነ ባላቅ መስፍን ይቅድም ያለው በጣም መሰረታዊ ነው እናንተ ደግሞ አንድ አይነት ናችሁ እናታችሁ አንድ ናት ከተወለዳችሁበት ምድር ተነቅላችሁ ሰው ሀገር ነው ያላችሁትና አብራችሁ የመጣውን ሰው በደንብ ማወቅ ጥሩ ነው ስለዚህ ብድግ ብላችሁ አራት አምስት ሰው ሀግ እንድታረጉ ያ አረጋችሁ አላረጋችሁ سلاوي تاهي ترارا سلا شاكر كي مكرا سلا صالف كي مالبال تمسكن انجي بالبال سلاوي تاهي ترارا سلا صالف كي مكرا سلا شاكر كي مالبال مسكن انجي بالبال عالموت ما بيوت نور علو يا جيت عايز راور علو يا موتين مردي سماتيو علهون سلاوتاهن ترارا سلا سالف كي مكرا ስላሻከር ከይ ማልበል ተመስገን እንጂ ክብር ለእግዚአብሔር ይሁን ያው ከትምርቴ ጋር ስለተያያዘ ነው ኤፌሶን 2ም ተስፋ አድርጋለሁ በጣም ይወደዳችሁት እንደሆነ 3 ቁጥር ነው የጮህኩት ያን ሁሉ ደሳት አሁን ደሞ ጌታ አርርቶኝ 2 ቁጥር ጮህና ከዛ የጸሎት ሰዓት እናደርግ ጥሩ ነው ድባቡ ደስ ይላል ለጸሎትም የሚመች ኢንቫይሮንመንት ነው መስፍንዬ እንዳላችሁ ልባችሁን ከፍታችሁ ሰማይ ግድርድር ነው እሺ አቀራረባችሁን ይፈልጋል እና በጣም ከፍ ያለ ፍላጎት ነበራትና ቃሉን ለመስማት እግዚአብሔርም ልዲያን አይቶ ልቧን ከፈተላት ይላል አወራ ስራ ምራፍ 14 ደግሞ እንዲድን እምነት እንዳለው ባየው ጊዜ የሚልቃል የለም እግሩን ታማም የነበረው ከፍ ያለ ሰፍ ብሎ ይሰማ ሰፍ ብሎ ይሰማ ስለነበር ቀንሰው ትግሬ ነው እና አውሎስም አየው ይላል እና ለኛ ሚቀላል ለሚተነቢ ሰው ሚቀላል አንዳንድ ሰው 50 ክፍል ቤት ይመስላል ትግሪት የትኛው ፓርቲሽን ውስጥ እንዳለ ያስጨ በጣም ለንትን ተመቹ ይሄ እሺ የጌታንም ቃል ስትሰሙ እንደዛ ስሙ እሺ ቃሉንም ስትሰሙ አትልመዱ ቁንጥንጥ በሉ እግዚአብሔር ቃል ቆያ ቁንጥንጣል እንትነዋ ሁሉ ነገሩ የመስራች ስለሆነ ለኛ እንትን የሆነ እንትን ጋዜጣ አይደለም ፈርስት ወርድዋር ሂስቶሪካል ቡክ አይደለም ይሄ አደል ኢንስፓይር ነው ሚሰራ ነው ስለዚህ ህይወት ውስጥ ስላለ ህይወት እንደሚካፈል እንድትሆኑ ይሄን ላበረታታችሁ ፈልጋለሁ ቁጥር 3 ፊልጵስዩስ ምዕራፍ ኤፌሶን ምዕራፍ 2 ቁጥር 3 ማነው ቁጥር 4 ነገር ግን እግዚአብሔር በመረቱ ባለ ተጋስ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ
በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ህይወትን ሰጠን በጸጋድናቸዋል በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከርሱ ጋር አስነሳን በክርስቶስ ኢየሱስ በሰማያዊ ስፍራ ከርሱ ጋር የዛሬው ከሰዓቱ መልእክት ደግሞ ስፍራ ነው ስፍራ ነው የኛ አገር ፖለቲካ እንደምታቆት የደሃ ፖለቲካ ነው አይደል? የስፍራ ፖለቲካ ነው የኛ። መሬቱ የኔ ነው እንትኑ የኔ ነው ይበዛዋል። እና በዚህ ምክንያት ምን ያህል ሰው እንደሚዋደቅ ጭምር ታቃላችሁ። አዋሳ ስትገቡ የኔ ነው የሚል አለ። ናዝሬት ስትገቡ የኔ ነው የሚል አለ። ሐረር ከተማ ስትሄዱ የኔ ነው የሚል አለ። እና አበሻ ከፍተኛ ክርክር ላይ ነው የስፍራ ክርክር ላይ ነው ያለው። መቼም እንዳው ትንሽ እግዚአብሔር በሰጠን አይምሮ አሰብ ብናረግ እኛ መቼም መሬት የኛ ሆኖ ያቀም እኛ እንጂ መሬት ምን ማለት ነው? እግዚአብሔር ሰውን ለማምጣት ሲፈልግ ነው መሬትን ያመጣው። ስለዚህ እኛ ከመሬት ነን። መሬት ማይከራከረ ለዚህ ነው የሆነ ቀን ሰብስቦ እንደሚወጣ ስለሚያቅ አፈር እየቆነጠርን የኛ ነው እንላለን። ምስኪን ነን። አንዳንዶቻችን ደግሞ ልክ እንደዚህ ያለ ሀገር እየኖርን ትንሽዬ ነገር ሰው እንዲያስብ የሆነ ስፍራ እንዲያስብ ከዚ እንትን ታረጋላችሁ ተጽፋላችሁ ጎግል ወቃው ጎግል እንትን አንዳንድ ሰዎች ማለት እነሱ ሌሎች በሰጡት ድል ሰፊ ምድር ላይ እየኖረ እዛ ያለውን ቤተሰቡን እንዳታስነካ ብሎ በየዩቲዩብ በየቲክቶክ ደግሞ ምይዝት አለ ከእናንተ ማገር ሰው ይዝት አለ ይገርማችኋል እና ምን ያህል ልፊያ ላይ እንዳለን ለአንዳንዶች ደግሞ የነፍስ እና የስጋ መኖ የኤግዚስተንስ ጥያቄ ነው አሁን የሚያገር ቦታ እና አንዳንዶቻችን አሁን ኢትዮጵያ ውስጥ ትርፍ ሰው ነው የምንመስለው ኦንላይን ስለሆነ ጥሩ ነው በሰማ ትርፍ ሰው የሚመስል ሰው አሁን ብዙ ነው አገር ቤት ማለት ወዴትም የማይሄድ የኔ እንትን ነው ማይል ሰው ብዙ ሰው ነው እና ሰው ያልተጀመረበት ነው የሆነ ቀን ደግሞ የሚያልቅበት ላይ በዚህ መጠን ፖለቲካ ሰርቶ ደጋፊ አብዝቶ በጀት አርቅቆ ተቋም ወይም ደግሞ ድርጅት ፈጥሮ ሟገታል ለስፍራ ፈቅ ብሎ ሊሰጥ በምንም ታምር ዶክተር አብታሙ ይባል የቃልዮት ታባረከ አገልግሎት ያለ አንድ ጻፎ መጻፍ ላይ አፍሪካውያን ወላጆች ልጅ ሲወልዱ ሁሉ ጊዜ ሲሄዱ ለልጁ ቦታ ከተሰጠ ተጨማሪ ስለሚከፍሉ ልጁን እጭናቸው ላይ አስቀምጣው ነው የሚሄዱት በባስም ቢሄዱ በባቡር ቢሄዱ ለየልጁን ቦታ ላለመክፈል ማለት ነው እና የተወለደ ልጅ በሙሉ ወንበር አጥቶ ነው የሚያድገው አፍሪካ ውስጥ አድጎ ያገኘውለት አይለቀው አውራሱኛ ስላላገኘን ነው ብዙ ያወራ ነው እንጂ ወልቤናሚ እንትኑ እና ሁሉም ሰው በባስም ሂዱ ከክፍለ ሀገር ለክምና ወደ አዲስ አበባም ሲመጡ በቼንቶም ይምጡ በእንትን ቦታ ለልጅ ቦታ አይሰጥ እኔ ላይ ነው የሚቀመጠው ብለው የተወሰነ ብር ላለ መክፈል እናንተ አሁን ጌታ እንደባረካጅ ለነገሩ የዛሬ ልጅ ሻይልህም ከሱ የተረፈውን ነው ወላጅ የሚቀመጠውና እኛ ግን ያደግንበት ጊዜ በአብዛኛው እንደዛ ነው እና ከሰጡን ነው የምንቀመጠው እንጂ የለንም በቃ የለንም
እና ወንበር አናቀም አዋቂም እንትንሲል ውጡ ይተባል ያው እንደዛ ስለነ ያደግነው አሁን የስፍራ ጉዳይ ለኛ በጣም ክሪቲካል ነው እና አንዳንዶቻችሁም እንደዛ ናችሁ ለዚህ ነው ያገር መሬት እንደተመረህ ቤት አትሰራም መጀመሪያ አጥር ነው የምታጥረው ቤቱ የሚሰራው ከሰው በጣም ነው የሚያሳስበን የድንበር ጉዳይ አያ ማህበረሰብ ስለሆነ አሁን ወደዚህ የመጣው ጌታን አግኝቶ እዚህም ፖዚሽን በጣም የሚያሳስበው ሰው አለ አሁን እኔ ወንጌ ላይ መቼ ነው የምሾመው ይላል ባትሾምስ በቆረዲ እኮ ልጅ ሆነሃል እኮ ልጅ You are the son of God. Again, የቀረን ነገር ያለ ይመስልናል እኔ ግን አንተኒ እና የቦታ ጉዳይ በጣም ዋዛ አይደለምና በደና በሰማ ደስ ይለኛል ዛሬ ከሰዓት አግሪቤት ራሱ እንትን አጥሩን እንዴት አደረከው ይላል አንተ እንትን ተነጫናጭ ጎረቤት ማለት ሁሉ ያጥር ስር ማይጠፋ አይደል አጥር ስር ሁሉ ይገፋሉ አጥር ይገፋል ምን እንደሆነ መንፈስ ነው መሰለኝ እኛ ሀገር እና ከስፍራ ጋር በተያዘ ጥሩነቱ ነው እስካሁን በብክር ተከራይቼ ነው የምኖረው ጌታ ይረዳኛል ወደፊት እንግዲህ እኔም ወይ ከራከረውናል ሲኖርኝ እንትን መንፈስ ስለሆነ ወይ ካፈለው ይወዳል እና ብዙ ጊዜ በዚህ ምክንያት በእኛ ሀገር ወላጅ ከመውተ ለልጅ የሚያተርፈው ጠብ ነው ብዙ ጊዜ በውርስ ያዘንዱ እንኳን ከፈረሰ በኋላ ፍርድ ቤት ነው የሚቀደው ያንድ እናት ያንድ አባት ወይም ሃፍ ሲስተር እንደዚህ ይሆነፍ ማቋረጥ ክርክር እና በቅርብ ካውንስል ሳረግ እናቴ የሞተችው በዚህ ክርክር አንጀቷ ተቃጥሎ ነው አለኝ እሱም አሁን ታሞ ተኝቷል እናቴው ክርክር ተተውለት የመሬት ክርክር ነው እና አሁን ራሱ እንደማወራው አይደለም የምትሰሙኝ አሁን ራሱ ስልክ ቢደወል በእውነት ወጣችሁ ነው ታዋሩት የመሬት ነገር ከሆነ ሰው ቆንጥጦ ይዟል እኮ እንትን ይዞ የራሱ ጥፍር አልበቃ ብሎት ያስቀጠለ ያ አሮጌ መርፌ ሲወጋ ላላ ስለሚባል ላላ ላርጋችሁ ብዬ ነው እንትን ባላ በከብት መርፌ ስለሞጋችሁ በደንብ በትላሉ ጥሩ ነው እንትን ኮንትራክት እንዳው ግረ መንገዴን እንዳው በነግራችሁ ደስ ይለኛል አንዳንዶቹ ታውቃላችሁ እዚህ ሀገር መጣችሁ ሊያወርሷችሁ እንደሚችሉ አብራችኋቸው እንትን ከወደዱዋችሁ ብዙ ማቃጭ ታሪኮች ስላሉ ተናዘውላችሁ ይሞት ጽፈውላችሁ ይሞታሉ እኛ ሀገር ግን ድሮ ጋዴን በነበረው ጦርነት የወለድኩት ጅጅጋ ልጅ አለ ሊመጣ ይችላል ብለው እማናቀው ሰው ይመጣል ከየቀብር ሰሞን ወይም አታቆጥም እኮ የት እንዳለ ራስ ወይ አባትየው እና ደና ነገር የለንም እና ይሄ በክርስቶስ የዳነ አእምሮ ያለው ሰው ምድሪ በጣም ነው የምትፈልገው በዚህ ሰዓት ባይዘው ችግሬ ለምኑርበት አንተ ብሎ ተከራይቶ የሚኖር ሰው ወይ ጠጋ ብሎለት የሚኖር ሰው ብዙ የለም ምን ችግር አለ እኔ በቃ እኔ ያለኝ ይበቃኛል ብሌስድ ማይንድ ያለው ሰው ማግኔት ብዙ ወርቅ ነው እና እንደዛ ነው እናት ያረር ነው የምትኖረው አሁንም እስቲ ነይ በቃ አሁን ሁላችንም አዲስ አበባ አካባቢ ነው ያለነውና ለምን አረ ያባታችሁ ቅርስ ትላለች አባቴ ከሞተ 30 አመት አልፎታል ለእናቴ ግን ቀድሞ የሞተ ነው ይመስለው ይዛዋል እነሱን ከዛ ቦታ መንቀል አትችልም ና ግን ትንሽ ታፍሩ ዘንድ እንደሚል ትንሽ ማፈር ከቻል ትንሽ ላውራችሁ እኛ ስፍራችን ከመስተካከሉ በፊት አንድ ስፍራውን የለቀቀ አምላክ አለ ፖዚሽናሊ ለቆት ሲመጣ
እኛን ደሞ ከወደቅንበት ሊያነሳ ብቻ ሳይሆን ጣዋት አነሳን ብያቸዋለሁ አሁን ደሞ ያ ያነሳውን ሰው የት እንዳስቀመጠው ላውራችሁ ነው ይሄ ሐቅ ግን የሚገባችሁ ይሄንን ያደረገው ማን እንደሆነ ትንሽ ብንረዳ ጥሩ ነው በኤፌሶን ፊልጵስዩስ ምዕራፍ 2 ቁጥር 6 አካባቢ ላይ ምንም ከአብ የተካከለ ክብር ቢኖረው ሚል ቃል የለም ግን እንደ መቀማት ሳይቆጥር ፖዚሽናሊ አንዳንድ የስተትምርቶችን አያይዤመታለሁ ግረ መንገዴን እኔ ያው ጥሩ ነው አይደለም አንዳንድ ሀቅ የሆኑ ትምርቶች ስትማሩ ቱምቢ ስትለቁ ከቱምቢ ውጪ ያለ ግንባታን እንደምታፈርሱት አሁን መልህቁ ክራይስት ስለሆነ እሱን እየለቀቀ ነው አይደል እንደ ቱምቢ ያዛ ወጣ ያለ ነገር ካለ በሱ ስለሚፈርስ አንዳንዶች አምላክነቱን ትቶ ሰው ብቻ ሆኖ ነው የመጣው የሚል ታውቃላችሁ ይሄን ትምርት ኢትዮጵያ ውስጥም ቴሌቪዥን ተከፍቶለት እዚም አጥቢያ ይኑሩ አይኑሩ አላቅ እና ሰው ብቻ ነው ብለው የሚያስተምሩአሉ እሱ አምላክነቱን አልተወ ሲጀመር አምላክነት አይለቀቀም ማንነቱ ነው ፖዚሽናል እንጂ ወርዶ የመጣው አምላክነቱን ትቶ አልመጣ ኢየሱስ ገና በትንቢት አፍ ሲነገር ጌታ ነው በእናቱ ማህፀን ሆኖ ማህፀን የተሸከመው ሳይሆን እሷን የተሸከመ ነው ከማርያም አልጀመረም ያህዌ በማርያም ማህፀን ሆኖ በመገለጥ ኤልሳቤት ስታየው የጌታዬ እናት ማህፀን ውስጥ ሆኖ ምንድን ነበር እሷም ተሸክማው ስታቅ እንዴት እንደመጣ ታቃለች ነፍሴ ጌታዬን አለች ማርያም የተወለደ ሰሞን እነዛ የጥበብ ሰዎች ከወደ ኢራቅ ኢራን አካባቢ እነዛ ዋይዝ ሜኖች መጥተው ሰገዱለት የአምላክነት ስግደት ስለዚህ ገና የእናቱን ጡት ጫፍ በወጉ መሳብ ሳይጀምርም ጌታ ነው ሲመላለስማ ምንን ተሳቀሎ በደም በተለወሰ ጊዜ ረዳት ያጣይ በሚመስል በአብ የተተወ ጊዜ በመስቀል ላይ ሆኖ ከጎኑ የተሰቀለው ኪንግደም ካየ በኋላ ጌታ ሆይ ብሎት ተሳቀሎም ጌታ ነው በመሬት ሆድ ገብቶ መግደላይት ማርያም የምትባል መጣ ጌታዬን ወዴት ሬሳውን አርልም ያለችው ጌታዬን መሬት ሆድም ገብቶ ጌታ ነው ከተነሳ በኋላማ እሱን ጌታ እንዲሆን ፖዚሽን ያስፈልገው አምላክነት የባህሪው እንጂ በአብ የተቸረው አይደለም ስለዚህ ከአብና ከመንፈስ ቅዱስ ጋር የተካከለ ክብር ያለው ለዚህ ነው ዮሐንስ 17 ላይ ሲጸልይ በጨረሰ ጊዜ እነሆ የተሰጠኸኝንም ሥራ ፈጽሜ በምድር አከበርኩ አባት ሆይ ዓለም ሳይፈጠር በነበረኝ ክብር ወደዛ ወደ ወጣበት ነው የተመለሰው እንጂ የተሰጠው ሌላ ከፍታ የለም ክርስቶሎጂ ኮርስ የሰጧችሁ ይሆን ጥሩ ነው ግን መማር አለባችሁ እና ሰፈር ለሰፈር ስለዞረ ላልበራላቸው ይንቁት ካልሆነ በቀር በየሰፈሩ ይዞር የነበረ እርሱ ፈጣሪም ነው ኃጢያትን የሚያስተሰሪ ያብ የባህሪ ነጸብራቅ ሆኖ በመድር የተገለጠ ከአብ ጋር የተካከለ ከመንፈስ ቅዱስ ጋርም የተካከለ ክብር ያለው ማለት አያችሁ ኢየሱስ በመውረዱ እኛን ለማግኘት እኛ ሰፈር መጣ እንጂ አምላክነቱን ለቋል መጣ በእኛ ቤት ኢየሱስ ክብር ነው አሜን እጃችሁን ነጻ አርጋችሁ ለወልድ ክብር ይሁን ለዚህ ነው ወልድ ያለው ህይወት አለው እኔን ያየ አብን አይቷልና ብሎ ራሱ ኢየሱስ ተናገረው አሁን መልእክት ይሄ ነው
የጀመረው እኛን ከማዳን ሳይሆን ስፍራውን ከመልቀቅ ነው። ፊልጵስዩስ ምዕራፍ 2 ቢነበብ ጥሩ ይመስለኛል። ከክርስቶስ አንዳች ምክር ቢሆን የፍቅር መጽናናት ቢሆን የመንፈስ ህብረትም ቢሆን ምህረትና ርህራሄም ቢሆን ደስታዬን ፈጽሙልኝ። ባንድ ሐሳብ ተስማማው አንድ ፍቅር አንድም ልብ አንድም ሐሳብ ይሁንላችሁ። ለወገኔ ይጥቀማል በማለት ወይም በከንቱ ዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ የሚል ፖዚሽን አለ። በሰው ምሳሌ ሆኖ በመስሉ ምንደሰው ተገኝቶ ራሱን አዋረደ። ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ እኛ ላይ አደረገው ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያለው ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ከኔ ተማሩ ሲል ኢየሱስ መቼም ከተተና ውጪ አምላክነቱን አንማርም። ሁሉዋቂነቱን በሁሉ ስፍራ መገኘቱን ሁሉን ቻይነቱን አትሰለጥኑትም። እሱ የባህሪው ነው። እኛ ግን ወንድሞቹ ስለሆን በሰውነት ሲገለጥ የተገለጠበት የመጀመሪያው ትምህርት ተተናው ወይም ዝቅታው ወይም ስፍራ መልቀቁ ነው። እግር ማጠብ ስፍራ አያሳጣም። አብ ሁሉን አሳልፎ እንደሰጠው ባወቀ ጊዜ ሚል ወይም በሆነ ጊዜ ዮሐንስ 13 ላይ ደግሞ ማበሻ ይዞ ዝቅ አለ ይላል። ምን ይያወራችሁ ነው አሁን ስለ ፖዚሽኑ? አሁንም እዛ ላይ ያለ አምላክ ስለሆነ ችግር የለም። ግን ያንንም ቢሆን በሰውነት ወራት የዛሬ 2000 ዓመት በፊት ሲገለጥ የተገለጠው አምላክ ግን በሰው ሰፈር ነው። አምላክ ነው ግን ስፍራ የለቀቀ ነው። ስፍራ ደግሞ የለቀቀው ከሱ በፊተኛው አዳም ምክንያት ከአብ ጋር ህብረት የነበረው ያ ፊተኛው ሰው ወይም ፊተኛው አዳም በእግዚአብሔር ፊት ያልተገባን ህይወት ከመኖሩ ጋር ተያይዞ ከእግዚአብሔር ጋር ያለው ግንኙነት ሲቋረጥ ቀጥሎ የተከለከለው ስፍራ ነበር። ስለዚህ አዳም ከእግዚአብሔር ጋር የነበረው ዓለም ሲቋረጥ ግንኙነቱ ሲቋረጥ በመንፈሱ ሙት ሲሆን በህይወቱ ተከትሎ የመጣው ከነበረበት ከዚያ የእግዚአብሔር ዓለም በተስፋ ቃል ከገነት ወጥቷል። ከገነት በመውጣት ሳይሆን መውደቅ የጀመረው ከእግዚአብሔር ጋር ያለው ግንኙነት በመቋረጥ ነው። ከገነት አውጥቶ ሳይሆን ያዋረው በሳተና የታዘዘውን ባልፈጸመ ጊዜ መጀመሪያ ያለ ጊዜ እንዲሆን ሆኗል። ከዛ በኋላ ነው የዛ መገለጫ እንዲሆን ከገነት ይወጣው። ለምን ይሄን አልከበሉ? በደንብ ስሙ። አሁንኛ መዳን የጀመርነው ስፍራ ላይ سنቀመጥ አይደለም፣ ከሞት ወደ ህይወት سنሻገር ነው። አዳም መውደቅ የጀመረው ከገነት ሲወጣ ካልሆነ እኛ መክበር ምን ጀምረው ገነት سنገባ አይደለም። ህይወቶቻችን ከስፍራ አይጀምሩም ከመዳን እንጂ። አሜን። በደንብ ስንቆ መዝናችሁ እናንተ ጌታ ይባርካችሁ። ደስ ይላችሁኝ ነው ደሞ ትናፍቁኛላችሁ። አሁን ዘይት እስኒ አንተማ በጣም ነው ምትናፍቀኝ። አብረን ያደግን ነው ይመስለኝ በእውነት። ቴንክ ዩ ቀናችሁ ሁላችሁንም። እሺ እና ምን ማለት ነው? ልጅነትን ስፍራ አይደለም የሚያብራራው ከሱ መወለድንም የሚያብራራው
ለምሳሌ እናንተ ልጅ ሆኖ እናንተ ባዘጋጃችሁለት መጥልክ መኖር ሳይጀምር ገና ልጅም ቢሆን ምንም ከመውግዝቶችና ከጠባቂዎች በታች ቢሆንም ልጁ ልጅ ነው ልጁ ልጅ የሆነው አድጎ ፖዚሽናሊ ስፍራ ላይ ሲቀመጥ ሳይሆን በመወለዱ ብቻ ልጅ ነው ልጃችሁ እናንተ ቤት በመወለዱ ብቻ እናንተ ቤት ነው ያለው متاورثت منو እንዳለ ሆኖ የሚጀምረው ከመውረስ ሳይሆን እናንተ ቤት ከመወለድ ነው ልክ እንዲሁ አዳም የወደቀው ከገነት በመውጣት ሳይሆን ከእግዚአብሔር ጋር ዲስኮኔክትድ ሲሆን ከሆነ የተነሳውም ከሙታን ነው ቀና ያለው በክርስቶስ ነው በዚያ ደም በኩል ጠጋ ብሏል ከዚያስ ኢየሱስ ሲከብር ደግሞ እኛም አብረን ከበር ባይዘው ወይ ከፊተኛው አዳም የወደቀው ቆጥረን ነው በኋላኛው አዳም ደግሞ የዳነው ቆጥረን ነው በፊተኛው አዳም ውድቀት ምክንያት እኔ አልበላው አዳም ነው የበላው ዘሩን ተካፍያለውና እኔም በላው አልኩ ዝርሚቲ ለክ ነው አይደለም እናንተ በላችሁ ወይ የመጀመሪያው ሰውየው እናንተ አይደላችሁ ዘሩን ተካፋይ እንጂ አዳም የመጀመሪያው ሰውዬ አዳም ይባላል ደሞ ሔዋን እነሱ ነው የበሉት ግን አብረን በላን በዮሐን በዘፍጥረት ምዕራፍ 6 አባባል ህፃኑ ገና ምንም ህፃን ሆኖ ሳያድግ መልካም ሊያደርግ እንደማይችል እግዚአብሔር አውቆ ሰው በመፍጠሩ ተጸጸተ ለምን የምንካፈለው ዘር በመሆኑ የፊተኛው አዳም ነንና ስለዚህ ባልሰራነው ቆጥረን ወጣን እኔ ባልቀጠፍኩት አብረን ቀጥፈን ወጣን በፊተኛው አዳም ምክንያት የመጣ ያንን ውድቀት ተካፈልኩ ያጣውን ስፍራ ተካፍዬ አብረን ወጣ አብረን ስንወጣ ተካፈልነው አንተ ምን ነካያልኩ ሳይሆን አብረን ምን ነክቶን ነው ብለው ወጣ ስንኖር ቅርስ አይለን በፊተኛው አዳም ውድቀት ምክንያት እኛም ተደምረን አብዘጋው በኪሩ ከዛ አብረው ተዘጋብን ተርመሰመስን እዚህ በፊተኛው አዳም ምክንያት ያ የመጣው ሞት ፍጥረትን በሙሉ አገኘ ስለዚህ ሰው ሁሉ ኃጢያትን የሰራነው አድገን ከፍ ብለን ስናመነዝር ሳይሆን በተካፈልነው ዘር ምክንያት እኛ ሁላችን ተቆጠርንና ተደምረን ሰው ሁሉ ኃጢያት ሰራ እሺ እዚህ ላይ ጥያቄ የለብንም ሁ ሰው ሁሉ የእግዚአብሔር ክብር ጎድሎታል አይልም ሮሜ 3:23 ጎደለው ክብር ስለዚህ መርጦ አልወጣምና የተመረጡትን ሊያድን የተወሰኑ ሰዎች ነው እና የወጡ ለተወሰኑ ሰዎች ሳይሆን የሞተው በፊተኛው አዳም ምክንያት ኃጢያት ወደ ዓለም ገብቶ ነበርና በኋላኛው አዳም ምክንያት ግን ጸጋ ያለልክ በዛ ኋላኛው አዳም ሚለው ክርስቶስ ነው በፊተኛው አዳም ምክንያት ሁላችን ቆጥረን ስንጠፋ በኋላኛው አዳም መነሳት ምክንያት እንደገና አብ በፊተኛው በባን ነው ከፊት ካለው ከክርስቶስ ተነስተው ከጀርባ ያለነው እኛን ሁሉ ቆጠረንና ተቀበል ሳልሞት ሞት ክበላለኝና ሞትኩ ይዞን ወጣ መስቀል ላይ የተሰቃየው እሱ ነው እኛ ከጀርባ ወተናል ከዛስ አብረን ሞት ሲሞት ሲቀበር አብረን ነው ሲነሳስ አብረነው ተነሳ መጽሐፍ ይህ በእናንተ እንደሆነ ቁጠሩ ይላል ሮሜ ምዕራፍ 6 ላይ ሲናገር ጩሁና አሜን በሉ በኢየሱስ ስም እኔ በሰራሁት ሥራ ሳይሆን ፊተኛው አዳም በሰራው ጠፋው ኋላኛው አዳም በሰራው ተቆጠረ እስቲ መቆጠር በሉ መቆጠር ምን ማለት ነው መቆጠር ማለት አንተ ባልሰራው አብረን እየሰራነው ብለስ ተቀበል ማለት ነው ድሉ ውድቀቱ ያዳም ነበር ቆጠርኩ አሁን ደግሞ ድሉ የኔ አይደለም የክርስቶስ ነው እሱ ዞራልና አብረን ነው ሰራነው አለን እሺ እኛም ደግሞ ምን ተፈረት ይዞን አብረን ነው አለ አብ ሞተዋል ከኔ ጋር ተነስተዋል ህይወታቸውስ ከኔ ጋር በአብቀኝ ተቆጥረን ነው ከዛ እኛ የሰራነው ነገር ያላብ ነው ላብ የለም የደማሱ የፈሰሰ ደምሱ የተቆጠረውስ ለኛ ስለዚህ ሞቱን በሚመትል ሞት ሁላችን ምናል ትንሳኤ በሚመስል ትንሳኤ ደግሞ ከርሱ ጋር አብረን ተነሳ
كازاس ودا ابقين سيارك ابرن تايزن بوزيشنالي تقطرو ولد سلا تقطرلي لاني ساهم برو يتكفتو لولد نو بوزيشنالي يكبرو يسوس نو انيام ابرنو هيدن نكسن انداوم ما هون فيليبسوس مراف 3 قطر 1 بتام ايه قالو كو واو واو كولاسيس نو سوري አው እንግዲህ ከክርስቶስ ጋር ከተነሳችሁ ይላል ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ለምን ሞታችኋል ህይወታችሁ ከእግዚአብሔር ከክርስቶስ ጋር በእግዚአብሔር ከክርስቶስ ጋር ተሰውሯል ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከርሱ ጋር በክብር ትጋል ለምን አብ በሰራው ስራ በከፈለው ዋጋ ሁሉ የሰጣውን ስፍራ ካሱ ጀርባ ያለን እኛ ሁሉ አብረን ተቀበለን አሁን አብ ሊያየን ሲፈልግ ቀጥታ ያየንም በልጁ በኩል ለሚያየን ያንተ ስራ አይደለማ ያዳነ የቀየረ ያንተ ስራ አይደለማ በአንዱ ሁለተኛው በግ ወይም ደግሞ ሁለተኛው አዳም በሆነው በክርስቶስ በኩል አብ ስለ ተቀበለን በኢየሱስ የተቀበለውን ሁሉ ከዛ እኛንም ተቀበለ የከበርነው የከበረቀን ነው ኡህ አይ ብጭብጭ ያለ ጭብጨባ መሬት ያሳስባችሁ ይሆን 500 ካሪያችሁ ያገር ቤት መሬታችሁ ልቀቁና ጮሁና አሜን በሉ የሰማይ ፖዚሽን ስፍራ እኛ ያላጠርነው አብ የለየልን በቁ መብራቷ የሆነባት ፓርቲሽኖች ላይ ተሰርቶልናል ሩምስ ተሰርተዋል ይሄንንም የሰራው አበል እኔ ሄዳለሁ አለ ስፍራንም በዚያ አዘጋጅላችኋለሁ ይሄ ስፍራ ለዳኑ የተዘጋጀ በክርስቶስ አምነው ለነጻ ለወጡ የተዘጋጀ ለሰው ልጆች ሁሉ ሳይሆን በልጁ ላመኑ ብቻ የተዘጋጀ ስፍራ ይሄን ስፍራ እኔ በብሄሬ አላገኘውም በውቀቴ አላገኘውም እጄን አንስቼ በማመኔ ምክንያት ብቻ በመቀበሌ ምክንያት ብቻ ይሄ ስፍራ እንደገና ተዘጋጅቶልኛል ክልል አለኝ ባይተዋርም ማልሆንበት እንግዳይም ማልሆንበት እዚ ያንተ ቦታ አይደለም ማልባልበት ቋንቋይም ማልጠየቅበት ጾታይም ማልጠየቅበት ተወልደሃል ብቻ የሚባልበት ዳግም ልደት ብቻ የሚጠይቀኝ ጮሁና አሜን ቆሉ በኢየሱስ ው ይሄኛውን ስፍራ በህግ ወይም በጉልበተኛ ተቀመዋለ አሁን አለኝ የምትለውን ሁሉ ያስለቅቀዋል ጉልበተኛ ያስለቅቃል ወይ ደግሞ ይዘኸው ብትሞትም በሞት ትገላገለዋል ሰማይ ተዘጋጀልህ ስፍራ ግን ዋው ዋው ለምን ጎትተው ደጃ ያሳድሩንም አንከስርም In Christ the honest eye kasr. Amen. Lemin homeless honen bemelkam bahariachin yihun. Ibrayan 10 la iko nibretochachun siyaqattulu besamay mayqattal allem bilachu tesnanachu ilal. Siyasaddduachu kaando dandu imalseddidbat hager allechin bilachu tesna. Mesnañanat zilay. Lemin beKristos yihonu ullu sifrachawun agintawal. Indegena baayin and qan innayewallen. Wow nilallen gin የስፍራው ውበት ጋርደኑ ሳይሆን የስፍራው ጌታ እሱ ከኛ ጋራ ስላለ ነው ያዛርገው ወዳጅነታችን እዚህ አይቀርም አብረን እንቀጥላለን እንሄዳለን ገና እናመልካለን ለዘላለም በዚያ አብረን እንኖራለን ክብር ለአብ ይሁን ክብር ለወልድ ክብር ለመንፈስ ቅዱስ አንድ አምላክ ይሁንልን ሃሌሉያ ኡ ኦ ሃ ዘራፍ መጣብኛ ጎንደረጄ ዘራፍ ስለ ዘራፍ ሀገሩ ገባ አለች እኛ እንደዋ ሴትዮ ዘራፍ ሀገሩ ገባ አሁን ነው ማቅራራት አሁን ነው ማቅራራት ኢየሱስ ያድናል እዛ ዘር የለም እዛ ቋንቋ የለም እዛ ከነገድም ከዘርም ከቋንቋም ከወገንም ከሰዎች ሁሉ የተዋጀ ህዝብ ስለሆነ እነ ጳውሎስን እዛ እናገኛለን እኮ እነ ፒተር እዛ አሉ ከኛ በፊት ሰማዓት የሆኑ እንዛ እናገኛቸዋለን ሀገር አለን በተሳሳተ መንገድ አትጽናኑ አጉል ቦታ ድንኳን አትጣሉ ልቀቁ
አያውን እኛ ስለ ስፍራ መጣላት የሌለብን ስፍራ ያገኘን ሰዎች ያውም ስፍራውን በለቀቀ አምላክ ስፍራ ያገኘን ስፍራ ላዘጋጅላችሁ ሚለው አንድ እንግሊዘኛ ትርጉም rooms ይላል እዛ እንትኖች አሉት ልክ እንደ ቪላ አይነት ነገር በቃ ምን አይነት ይሆን ታላቅ ደስታ አለም በሰማ ታላቅ ደስታ አለም በሰማ ጌታችንን ፍለፊትና ታላቅ ደስታ አለም በሰማ አየ ሄድሮ መዝሙር ጻጉረን ያቆማዋል እኮ ያውን ነገር ነው ትንሽ ትንሽ መዝሙሮቻችን ራሱ ውብ ናቸው ክርስቶስ ላይ የሆኑ ስለሆኑ ይናፍቃሃል ወይ አብርሃም 11 ላይ ሲናገር አዳም ማን ነው አብርሃምንም አመጣው ጁን ይዞ ከዛ አሳየው የእስራኤል የሚሰጠውን ድንበር ከዛ ከኤፍራጥስ እስከ ፍልስጤም ባህር ዛ ጫፉ በዚህ ነው በዚህ አለ ይልና መጽሐፍ እግዚአብሔር በዚህ መጠን ካሳየው በኋላ አዳም ማን ነው አብርሃም ግን ድንኳን ሰራ ይላል ከዚህ እስከዛ ያንተ ነው ሲባል መጀመሪያ አጥር ነው እንጂ ድንኳን ይሰራል የብራያን ጻፍም እንደሚለልን ገራችሁ እግዚአብሔር በሰጠው ምድር ላይ ሆኖ ቀናስን መሰረት ያላትን ከተማ አይልም ብራያን 11 ላይ ሀገር አየ ይላል ያዲስ ኪዳን ሰው ነው እኮ በተለይ አብርሃምንና ሙሴን ዳዊትን እንዳትደፍሩ አስቀድሞ የተሰበከላቸው ናቸው እምነቱ ጽድቁ ነው የተቆጠረለት ጀግና እዚህ ሆኖ መሰረት ያላት እችኛዋስ እምትነቀልናት መሰረት ያላትን ከተማ አይቷልና ከዛስ እንደ እንግዳና እንደ ምጻተኛ ኖረ ይላል እንግዳና ምጻተኛ አድርጎ ባህር የሰጠ ያያት ከተማ ናት ቤተኝነት እንዲሰማን ያደረገን በደንብ ያየነው ነገር ስለሌለ ይመስለኛል በጣም ማየት ስንጀምር እዚህ ቤተኝነት አይሰማንም ከሰው ሁሉ ጋር በፍቅር ትኖራለ አይት እንትና ድንገት ልትሄድ እንደምትችል ስለምታውቅ ቋሚ ስለአይደለ እዚ እ ከሰው ጋር አሁን እኮ ምትናከሰው አንዳንዶቻችሁ ስንት አመት ቢሰጣችሁ ደስ እንደሚለኝ ቢታዋን ሁሉ ምትሉ አላችሁ ዝምድር ነው እስቲ ሴቶች ታላቅ ደስታ ስትሉ ወንዶች ደግሞ አለም በሰማ ይድሩ መዝሙር እንደዚህ ነው የሚዘመረው አን ጆሊ ባዲያ በሬድሩ ለዚህ ሩፒንቲኒ አይድሩ ህልሜ ሰፈር አይቀርም አትበሉ አሁን ቆይ ይሄን ዋናው እስቲ አንድ ሴቶች አንድ ግዜ ታቁት ይሆን አንድ ሶስት አለም በሰማይ ታ አለም በሰማይ አንድ ላይ ጌታችን ፍለፊትስን ታላቅ ደስታ አለም አሁን እንደገና እህቶች ታ ወንድሞች ጌታችን መላው ዓለም ይያያችሁ እስቲ አንድ ላይ ታላቅ ወንዶች አለም በሰማ አለም በሰማ ጌታችን ለፊት ታላቅ አሁን አንድ ነገር እንዲያረጋጋን ነው እግዚአብሔር ይባረክ እጃችሁን አስታችሁ ከክርስቶስ ጋር ሞቻለሁ በሉ ከክርስቶስ ጋር ተነስቻለሁ ደግሞ ከክርስቶስ ጋር
ሕይወቴ በአብ ቀኝ ተሰውሯል እዚህ ምድር በሉስቲ እንግዳና ምጻተኛ ነኝ ስደተኛ ነኝ አንድ ቀን ግን ወደ አገሬ ሄዳለሁ ለዘላለም በዚያ እኖራለሁ ከጌታ ጋር ለዘላለም በዚያ እኖራለሁ አንድ መዝሙር መወደው ወዳጄ አቤኒ ናፍቄያለሁ አዲሱን ቤቴ አለው ዘላለም ቤቴ አንተን ሳላ عندك ودد كو كفكركو يا فكري بس از عندك ندد كو انت يا ايه ولت فتلفي ديت ديغون علىك دستاي في صومي هنا هيوتي في صومي هنا اي ما توكا سبيفو كريكا توديانا سي E li va sappa dove a sé. Petros non ne allo. A un tacaflo e allo. Ni anni allo Petros no. San Mario adele. Indi no. In affacut. Geta. Barak. Zicci garandi Mr. Negraci. Ode salot penietro. Andegin. Gulettum taxulai. Gar. Emmetil. Allicci licci. Kaman gar. ከክርስቶስ ጋር ምን ማለት መሰለ በገነት አዳም በየጣዋት በየማታ የእግዚአብሔር ድምጽ የእግዚአብሔር presence ባለበት ይኖር ነበር ዱቢን አማ እገሌ ይላል አገሬ ሰው ነገሩ አሁን ጀመረ ማለት ነው በዕብራይስጥ በጣም ኮራ መጣው ዘኔ መጣው ባይዘው ያው ቀለል አለኝ በቃ በእውነት በቃ እኔ ንጻ ነኝ እሺ እኔ ጌታና ያረር ሰው ነኝ እንዳትይዙኝ ልቀቁኝ በጣም ፕራውድ ምታረገው የሆነ ፓላስ አይ የሆነ ተከበረ ስፍራ ስትሆን ነው ወይስ አብሮ ቴብል ላይ አን ሪስፔክት የሆነ ሰው ሁሉ ጎንበስ ቀና እሚልል የሆነ ቦታ ብትገቡ በጣም ቆንጆ ቦታ ነው ምናምን ነው የምትሉት የቦታውን ውበት ግን የሚያብራራው ከዛ የቦታው ውበት ይልቅ አንድ አብሮክ ሲኖር yes come on በጣም ቅብርር የምትለው ጋርደን ውስጥ ብትሄድ እንትን ነው ያው አዳም ነው ተዚህ ምለ garden yibutaw wubet melyaw nigusu abrot sihon ka abron kallaw yetenessa wubet yesifraw mamar abebaw rumu sayhon abro yone and girma moges tegbi ala amlak aytayachu
ይውል ዓለማችንን የቀየረው ስፍራ ሰጥቶን ሳይሆን እሱን ሰጥቶን ነው እናንተ አሁን ሰፍ ብላችሁ ጸልዩ ያለው አላውቅም ብዙዎቻችን ላይ ያ የእግዚአብሔር ጠረን presence እስቲ አሜን በሉኝ እስቲ ሰው ሰው የሚሸት ነገራችን راسون مبان يما ازا شتا ادرغو لغزيابير يا قرب اسلام ميلو بابزند يتشتت ترن نو يسوس ايه ترن ابروك سيون يول يشتو ودنتو يميتاوقو يانتن ترن اطفتو انت اسونو سون ستشتنو انت شتو ستل براندون ستانسا اقاو سايون عالمو ያሽቶ ከዚህ በኋላ እኔን እንዲያሽትተኝ ብላ ተቀባ አንተ ሽቶን እንድትሽት እንጂ የምትቀባው ኢየሱስ ክርስቶስ የህይወት ጠረን ዛሬ ሰይጣን ይስማ የሆነ ዙፋን ሲገለበጥ አያለው ሲፋታ ሳፔቬኔ ጃኒማ ክሮጋዶስ ተራሰው አይደለሁም የሚለኝ ሰው አለ ወይ ተራሰው አይደለህም አንተ ኢየሱስን እንድንሽት እሱ ደግሞ من مالت مسلة كويس هسك عيو ساعات دي بك نزي راسي عرقيو سك عيانو دي لمسالي شاور ستوسد يراسن ترن نفويد متارك كساونة بيتين يوم بكل ميوت او ترنهن انت السون اندات شت نبات ارنو شاور متوسدو كشاور ستوت ከምትቀባው ነገር ጀምሮ እስከምትነፋው ድረስ የየራስዎቻቸው ምን አላቸው ከዚህ በኋላ እኔ ማንን ልሽተት ብለ አይደለም ስትቀባው ማንን ልትሸት ነው ዋው ምን አይነት ሽቶ ነው ተቀባው ትባላለህ እኔ አሁን በጣም ሽቶ ወዳለሁ ምን አይነት ነው በሉና ግዙልኝ ማለት ነው አንዴ በነግራችሁ 100 ከመጣ ነጋዴ መስለው ቦሌ እንዳይዙ ምልሌ ነው ያ ሽቶ እኔ አሁን ቢሮዬ ስትመጡ ሽቶ አለ እኔም በጣም ሽቶ ወዳለሁ አሁን ስመጣም ይዤ ነው የመጣሁት ደስ ይለኝ ከዛ እኔ ማንን ልትሸት ሽቶ እልፍስል እኔ ነኝ ሽቶ ወሬ አይፈልግም ባይ ኔቸር ሽቶ ኢንፍሉዌንሻል ኮሮ ነው እንትን ተቀብቻለሁ አትልም እሱ ነው አንተ ላይ ምን የሚያረጋው የሚያወራው ዛሬ ይሄን አወራለሁ ምድር የሚሸተውን ጠረናችንን የቀየረው ማን ነው እንዳበደ ሰው ጮ ኢየሱስ ነው ሃሌሉያ ሲያዩን ተራ ሲያዩን ደካማ ሲያዩን የድሩ መልካችን ሲያዩን እናታችን ሰፈር ያደገ መልካችን ግን አንድ የሰፈር ሰው ማያቀው ጉድ አለብን ሰፈር ከመቀየራችን በፊት ጠረን ቀየር ምድር አፈር ሰው ይሸት የነበረው ነገራችንን በመቀበር ጨረስ ነው ስንነሳ ተነፍተነው ተነሳን ይሄን ሽቶ ወይኔ እንዴት ቆያ ቆይ ስማ መንግስተ ሰማይ የሆነው ጋርደኑ ሳይሆን ባለቤቱ ስላለ ነው አሜን አየ ቤትህ ውስጥ አሁን እኔ አባት ደስ ይለኛል በጊዜ ስላጣሁት ይሁን አላውቅም አባት ጋቢ ለብሶ ሲ ፕሬዘንሱ yes daddy ልጆቹ ደሞ ካሉ daddy ደሞ ይድሩ አባት ደስ ይላሉ ቁጭ ይላሉ አንዱ ቦታ ያሁኖቹ ናቸው ኪችን የሚገቡት እንጂ ድሮቹ ይድሮቹ ዳዲ ከጌታ ጋር ሲሄዱ ከኢየሱስ ጋር ሲሄዱ እንዴት ያምራል ጎዳና እንዴት ያምራል መንገድ የልቡን በር አንኳኳው ሶሲደር ሲያከዘው ሰው ላድርግ ሰውን ያለው ያመስክ ሰውን
ننينيا كمنجلا يا نسانيا ننينيني بمرتو يكونكو نكانا كارتو ترى صعد الهمر زور بلونا ترى صعد اللشم بلمسها تبرى الرام نقروت بقبيها تبرى الرام بقودا ملكها تبرى الرام لكبروا يا عبلجي يسوس كريستوس بن يالاي نقصوال هاون بچاين عيدا لهم من سوال لوي كجيتا غارنين سيول سيول يا هنا سلالي لبتنو اساتو يمسلال سما يلم ماز يسفراو بتو غاردنو عدل كذا مندن يهون نو ابرن نو انجي هير نو كهيدا بوالا ارلم نوتو يالن ويدا درس نبتنا من درسو ودا هير نبتنا من هيدو وده قبان ببتنا من قبو وده دان ببتنا ومدانات شنن بتقبار من فصمو درسان ومن قتلو آي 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 من مالب مسلا بافيت سيكم من دين ناچو قوالا سايلو آي كارم انجد آي واندم موچي ناچو يازو يا ابراهام انزر انجي يملاك تنزر آي دل كملاك تليك بتكيت آسان نسكو قندق مو إنيا قوالا تسلفن بما سر هنن عابل هاي سيفلك بيسو سر هنن هنن مني قزهال بلون Presence. Presence. Yemias nana nbemide gefa. Yemias nana وستن ميدك فان بچاين ايدلو عقلي قرانه هيوت مالت غوبز هنا متنوراو سايحون السون السون يشتت بچاهن ما تهدبت አሁን ለምን እንዳልደፈሩን ታቃላችሁን ሸቃባው ለምሳሌ ልጅ ከልጅ ሲጣላ ልጁ ሮጦ እየሄደ ማንን ካገኘ ዳዲን ካገኘ ዳዲ ስር አይደል ይገባ ያ የሚያባረው ምን ይሆናል ቆም ይልና ለብቻህን አገኘሃለሁ زور بل لابد شاية عدل لهم بلوست عندك زي ويني عقر ينافق عن بقيت هذا يسوس سم أسيطان عقر زور بل لابد شاية عدل لهم بلوزاري سيطان اسمع جاتشونا لابد شاية عدل لهم بشاية عدل لهم موتا وعدل لهمكو سيطان ما ستقص صوبتل دبني بل بتلم يا زور بل لما تفلقون جزا ماريو موتا وعدل لهم منافستنا شاية موتا علو يا أبار رون ليه فلقوا تلي عدر قونسلو بتشاتشنا نادلنا دش جت يا رجال ينادوال ندوت يقتلنجي أي ما هدو قادو سابيفا لسانو لسانا متابين رادو فا سابيفا سدب سدب إنما متاب لسان لسانا متابا لاندو وقعو دودا منفس ما دوغا سابريفا ساكليدو جيقادو سابيفين جيني خرادو سنكان بچانا دلهم بچانا دلشم بچاجنا دلشم إيهو كدانك قنجمرو بچانا دلهم يادانه عبروه الله لتالاتي تايا نقرو لتالاتي ميتاي presence
ለሌሎች የሚታይ ፕሬዘንስ ዛሬ ይሄንን በእናንተ ላይ እንደገና እናገራለሁ እጃችሁን አንሱ የእግዚአብሔር ሽታ ይደፋባችሁ ሌላ ፕሬዘንስ ሌላ የጨመረ ህልውና እንደገና በላያችሁ ላይ ይምጣ ሲያዩአችሁ ብቻችሁን እንዳልሆናችሁ ታዩ ሽታ ይብዛባችሁ ጣራን ይብዛባችሁ Masnana ustin midekefe Masnana ustin midekefe Bichayin aynelo afkani karane Akallo فقدو يلقق اطلات يلم تقمتو انجي بتنكرج اج قال هنا بقرالو فرعون اندما يلقاتو اقالو اجين الكالو يتنكرج جي كاجو تادناچو حالچ اندميل زصات مراف 4 لاي يتفتانو برتتوباتچو انجي سمسما تقمتو ادلم امنوني زاريم كاملطاچو بوالا املساچو اندات يازو اند ከናንተ ጋር አብሮ ሊኖር የሚገባ ስፍራ አዘጋጀላችሁ አብሮአችሁ ያለ እሱን እሱን የምትሸት ቤተክርስቲያን ሰው ሲመጣ አጥያተኛ ንሳ እንዲገባ የሚረዳው አይነት አትሞስፌር በየአጥቢያው ላይ እናንተ አገልጋዮች ፓስተሮች ሽማግሌዎች ይሄው ይሄን በእናንተ ላይ ተናገርኩኝ አጥያተኛን የሚወቅስ ጉባኤ ምልስ እንዲል የሚያደርግ ጣራን ያለበት ቤት ሰው እንደ ልቡ የማይሆንበት የራሱን ችሎታ የማያብራራበት ለጌታ የሚሸነፍለት የጌታን ጣራን የሚናፍቁ ለጌታ ጣራን የሚኖሩ ሌላ ጣራን የማይፈቅዱ ሌላ ለምምድሽ የማይሉ ጌታን የሚደብቅ ነገር ላይ የማይደራደሩ ጌታ ላይ ያመረሩ አይ ዘራፍ ዘራፍ ሰማኝ ሟርተኛ ጠፍቶ አይደለም በህይወት ያለው ገዳዮችን ገሉልህ እንዳይመስል በክፉ ይፈልጉሃል ግን አያገኙህም አለው ጳውሎስ እየቀጠልን ያለነው ጠፍተንባቸው ነው ከቀስታቸው አመለጥን በመልክት በላያችን ላይ በነበረው የደም ምልክት ምክንያት ክፉዎችን አመለጥናቸው አመልጫለሁ በሉስቲ አንድ አመልጫለሁ ነፃ ወጥቻለሁ ኢየሱስ ያድናል ነፃ ወጥቻለሁ ከዛስ ከነፃ አውጪው ጋር ደግሞ አሁን አብረ አብረ አንተ ኢየሱስ አላፈረም ለዚህ በጣም አቁቅና መስጠት አለባችሁ ማለት ይውለ አንተ ካንተ ጋር እንዲውል የምትመርጠው ሰው አለኩ ኢየሱስ ከኛ ጋር ለማዋል ከኛ ጋር አብሮ አላፈረም አብረን እስቲ አብረን በሉ አሜን እንዴት ልግለጠው እንዴት ላውራው ይንቀል አብረን እኔ ሲመጣብኝ መንፈስም ይመጣብኛል ትንቢትም ይመጣብኛል በቃ እነዚህ በፕሬዘንስ እየገነጠሉ የሚቀጥሉ አሉ የእግዚአብሔር ፕሬዘንስ ጣራን ያለባቸው ሰው እነሱ ኢየሱስ ተዝስክል ድረስ የጌታ መገኘት በላያቸው ላይ የሚሆንባቸው ከቃላቸው በላይ የሚሰሙ በጌታ በኢየሱስም ጩውና አሜን በሉኝ በኢየሱስም የጌታ መኖር ከነርሱ ጋር ይሆነ የሚያስታውቁ ግር የሚሉ አንድ ናቸው ግን ግር ያለ ሰው ሲያገለግል አንድ ሰው ነው ግን ግር ያለ ሰው ሽታ ያለበት ሰው ፕሬዘንስ ያለበት ከጌታ ማዓዛ ጋር የሚኖሩ እናንተ ወጣቶች ጩሁና አሜን በሉኝ በሚቀጥለው ዘመን የምትቀጥለው ይሄ ባንተ ላይ ሲኖር ነው መቀጠላችን ማለት ፕሬዘንሱ እንደዚህ ይሆናል የጠላትን አፍ የሚዘጋ የተቃዋሚዎችን አፍ የሚዘጋ የእግዚአብሔር ብርሃን እንደገና በላያችሁ ላይ በጌታ በኢየሱስም የእግዚአብሔር ፕሬዘንስ presence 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 ጌታን ጌታን የሚል ዓለም ሰው ሰው የማይሸት ሰው ሰው ምድር ምድር አፈር አፈር
ماشت آمین پلیم به یسوس امارا امارا اورومو اورومو ماشت گیتان گیتانی میشت تو قوسا قوس ما ابرا راچو بگیتا به یسوس یه بلای چولا یون باچو بزی هلی یا چوک زیابر بزی هراسو یادرگا چوندگنا E vono sapiva griga do sevo ravini mado sheia so re vono sacriga du diana se bivada diana se eni le kalemota menfes migenebet qabat yallebacho ye kalemotan menfes en ye elzabelin menfes yemifatafatu amen balein be yesus yefatafatu yemihedu አውሬ የማይበላቸው በልዩነት የሚያመልኩ በልዩነት የሚያገለግሉ በልዩነት የሚኖሩ የማይደባለቁ በሽታ ምክንያት የተለዩ እኔ ይበሉስቲ አንድ ጊዜ ይሄን ብቻ አይደለም ብሎ ገና ሌላ ክብር ተናገሩ ሌላ ማዕረግ ሌላ ሞገስ ሌላ ኃይል እግዚአብሔር የካሳ አምላክ ነው እሺ ባይኒ ሳታይ አትሞች የናፈቅሽውን በጓዳ ምታለቅሽበትን እግዚአብሔር በአይንሽ ያሳይሻል እስቲ ጮና አያለው ብሎ አያለው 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 እነዚህ ወጣቶች ላይ እግዚአብሔር ብርሃን ሲያፍ ወጣቶች ወጣቶች ላይ In Jesus' name. Yo, aye, warrede gita ekber. Ifanama sa piva, riva sa klebe le jenimos. Priva dadi anaso. Pe presensu iye fata fatu ye mihedu. Nasty. Nasty entras. In Jesus' name. በጌታ በኢየሱስ ክርስቶስ ስም ሚለይ ወጣቶችን ከአውሬ የሚያስተፋ የእግዚአብሔር ቅባት መጣ በልዩነት የሚያስቀጥል ይዋ ያለው አሁን ሁለት ሴቶች ላይ ያለው ጌታ ብርሃን ሲያርፍ ወጣቶችን የሚለይ መንፈስ ቅዱስ በላያቸው ላይ ኢየሱስ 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 እንዲሉ የሚያደርግ yes እንዲሉ የሚያደርግ ራዱኒቫስ ሪቫኒ አሶክ ሎጎዶስ ጄቫኒ ማዳዲያና ሳፒቪ ፍራዲያና ሰፕሌቮስ ሊቮስ yes የሚያጽናና እስቲ መሬቱን እርግጧ እኔ እንደዚህ ብቻ አይደለሁም እንደዚህ ብቻ አይደለም የተነገረኝ በሉስቲ እምጠብቀው ገና አለ እማየው አለ ሚታየኝ አለ ገና አመልከዋለሁ አገለግለዋለሁ በምድረ በዳ አስከብረዋለሁ ብቻዬን እንዳልሆንኩ ጠላቴ ያያል ፈተናዎቼ ያያሉ ማንም በእኔ ላይ አፉን አይከፍትም ዝም የሚያሰኝ ብርሃን ዝም የሚያሰኝ ፕሬዘንስ በጌታ በኢየሱስ ቁጭዋል ታ እስቲ ወጣቶች እጃችሁን ሌው ወጣቶች ከ18 17 አመት ጀምሮ እስቲ እጃችሁን ሌው ኢየሱስ ያድናል እስቲ ኃይል በሉ አንድ ጊዜ ኃይል በሉ እስቲ እስቲ ቁሙ እናንተ አምስታችሁ ወጣቶች እስቲ ቁሙ ወጣቶች በየተቀመጣችሁበት አንድ ጊዜ ከያላችሁበት ቁሙ እስከ 34 አመት ያላችሁ በቀበል በእናንተ ነው ወጣት ነኝ ብለ ካመንክ ትችላለህ thank you thank you thank you thank you ተአምራት ታስተናግዳላችሁ በዚህ ሰውነት የጌታን ብርሃን የጌታን ክብር ታስተናግዳላችሁ በደምጭሁና አሜን በሉን ማነው የመጣው ማነው ማነው አለች ኤልዛቤል ተነገራት እዩ የሚባል እየመጣ ነው ሲባል አይ ብላ ሌሎቹን እንደጣለች ልትጠል ሌሎቹን እንዳቆመት ልታቆም እሱ ላይ ስትቋቋል የማይደራደረው ነው የመጣው የማያደራድር መንፈስ የልዩነት መንፈስ እመኑን ጮሁና አሜን በለኝ በኢየሱስ ማነው ማነው የመጣው ማነው ሲያጣራ እዩ ነው እዩ አይ እሱ ከሆነ ችግር የለም ብላ
من سالونا من تابيت قبتا وندل لتل ميشل يتراق قتل بسوان عوتا بقلاو لتلو ليلو تشنندت عليك لتلو زور بل ودكت بانتا ادقى من بلو In Jesus' name, kabar kuaya Allah berkuaya ulai. Antara udikat ayat degam, mana garau? Udikat ayat degam. Hazan bah ancilai ayat degam. Hazan bah ziku bayla ayat degam. Lela meraf. Ya kuamut lai. Ya kuamut lai. Ya ziarah negeri jemaran lahun. Ya mila iman fas. Aha. Semuanya lo tak tuh semalik tali. Malik tali. Bahala indah rasa setak basa gennetwa. مكارجا يا سس مكارجا نفاس ميوزاوزو مكارجا غلب بارغا بكارج يطالچبت لتتل ايه ساو كن الايو لاي يبقال قبات نا يعرفو استي يبقال منفس بلو يقوماچو اي اني من انديميون علاقم غبايو لاي ان جيسس نيم يبقال منفس بلو استي عند غزي الزابيلن يمايترادر معناتنا كسفرا هونو فايت ميادرغو اي استي جون نامين بلو استي And does in the offalagach, many tabit in the wood ah, Eliza Ganatlai wood abla, Eliona, Lipswana Sambra Kalai, Tayechu, Eugen Zaus of Frau Laihono, Ekabato Alem, Xiris at opposition Laihono, Mano at Agawaya Lord, Aun in the Zihona, Lijo Chachu, Bezizam and Glumutin, I wat Ubachu. لمن بر يمي فتفت قبات وطاطوچونا امين بالو يستام دگمونا امين بالو نانت يقوماچو ሁሉ ላይ يمي فتفت يمايادرادر پوزيشنون يمايلك پرزنسون يمايلك قباتون يمايلك سفراون يمايلك سفراو ላይ ሆኖ يمي فتفت قبات كبر لگيتا يهون ها And the Jachun, Yokoma Chucha, only what Tato Chunuzari Mifeligo, what Tato Chun Yabek Alcabat, get away Yabek Alcabat, Diakona Zugujunu, Ivana Sapiva, Rodos, Jemmera, Yabek Alcabat, Hene Galemutam and Fasmifat a foot cabat, Maya Dara Dir Cabat, Belijunatim Yanur Cabat, Hene Elizabeth and the Manfasmifat a foot cabat. إيه لزبي عنا كين سبيريت يميكل بوت منفس يمايا درادر منفس عنده أنا اللي ملا مني بالين بقي ثابي يسوس يلي جنة منفس مي أدوس بيفا رادوغا ساكليفس لوس بيفا أروس بيفو نو نانتي كوما شو تاتوش تلو بزي يمت تاتشو بزي يمت تاتشو أقل جاوش بركة تبلو كبات يلي جنت كبات استجلج تازو اجلج تازو ما دوفاس بريفوس اقل قاوك شنو يميلي رادانا سابيبا او يس اصرفت عدلك جوغادو سابيبا راهفون دوس ابليفا ما هدوغاس ابليفين جانيموس ردو سابيبا جيغادوس فراليا جانيما دوديا ناسي بيفاس Riados believer Dudianas Yazantabadam Mahaduga Sapiva Shivas Anchi Jebek Almanfas Melusan Degze Jebek Almanfas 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 Yelijunet Manfas Yas Redos Pivas Mahadugas Livo Oronododianas Ay Yes. Answer. It's a little to go. Ante? Tarfa name at Tahoku. Tarfa. Yamutrafina. Yes. Eh? Beklash Kamamuti Tarfkson. Germacho. Maduria Sapriva. Yamutrafino. Better support you. Motawa is sad level at a castle battle. And he's the only my organ. زيابير لفك عدي اعترف كويلها رادا سابيبو للي جنت يس اك زيابير منفس بك عليكو بك جيسس نيم قبي يسألي كلها شو قبي ني
ደናነሽ በጌታ በኢየሱስ استي هايل بلو عندك زي هاي ليفوس بقيت هذا يسوس انسى انسى لك اك عايزوش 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 بل بل لقات لقات بل تولو بل تولو بل تولو No. Bel, tamelisen damet ante. Bemezmur shifan. Betalaya ya emnes shifan. Tadabka yalle. Ye getanat. Ye getanat. Belahun. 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 Bel, ezezutan. Yazo. Ezez, ezez, ezez. Network, network ayyo. Network ayyo. Network. In Jesus' name. Yes. Yes. Usadwat, salut bit, salut bit, usadwat, salut bit. Back. Esti lish, lish, lish. Oh, thank you. We need some machine. Takallila shnuri. Takallila shnuri by Jesus. Jesus name. Yazli, yaz. أقول جاوج فتن فتن يا لاتش جو بزار لاتش عندي أنسال لي كوي أنسال هيجي جيبي بسلام still إيش أو power in Jesus name أو يال بل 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 تلو بل تلو عن تاوري بل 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 ودا عندك عندك وقع لا يقط لا يقط أجب تقول لك يتأكل network back she's free denanish lesmu yasayeshun yekefelshun ullu egziaber ayresa mannish anji begziaber fit yetekotara neger allesh betsedq nuri betamanyinet nuri انسالي مستيتين عندي نش هي يس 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 ليش استي عينشن يس يو فيل جود يس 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 ها منيت سماش دستا انسالش قدم چونقوش هي غرورروشن يزو لك انا نبر اهو نصانش بقى سيردادو ايواچو اكو اهو منفس قدوس نو بانشي لاي In Jesus' name, Mr. Legita Leyenat, Amen. Holy Spirit, Holy Spirit, Asarifat, Begita of Jesus. He do is a lekulach, he do. Nasty. Then Anish, Enash, Enash. Ziaber who is a leku. My bellu. Midir matut acho. Yazling. Asarfat, Alek, Usadat, Sana, Usadat, Manachin, the Tarrocho, Alawakachu, Kunanta, Hey, Abatishinanat, Dinanacho, Yetnacho, Dembidolonacho, Pintinacho, Yalakasunas at the Gush, Yes Aleulish, Timbit and Lebish Bazoo.
بمسمر ني اسادغوش لكنو لكنو لاني بلاشنا لكنو بتام بميغرمو نغر ني اسادغوش باونت دستاچو ني يالو استيمي اركان باس እንደዚህ ነው ያየሁት እኔ ወጣቶቹን መንፈስ ቅዱስ ያጥርባቸው አይቻለሁ ግን ዘሎ የገባ ካለ መጀመሪያ መውጣት ስላለበት ነው አሜን ደስ አላላችሁ እንዴ ቤተ ጉባኤው አዎ የሆነ በጉባኤው ሁሉ ፊት የሚሆን መልካም ነገር አለ የሰሞኑ ደስ ብሎሽ ግቢበት ደህና ነሽ ያዝልኝ In Jesus name. Chana, Amber, it is a prayer you know. Jesus. Jesus make it have Jesus. Back here, ji. Tala ta gafwal. Jesus yadna. Dananish, lish stiandi. ليلى منجد يلم يا جيتان منجد طبقي بك نغروات لوي زمت تغواباتك ني اره انصوات انجي سوان سوان انصوات امطات استي ني ناتي ني استي يس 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 استي بدك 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 استي قنا بينا ليش انت اتالبساتم ليش استي ناتي عايزوش عندي ليش نو دسي بليش ايكو دستان يت تتاكميوالش جيتانو اين مياك ازي اني بوتاو سدنا اسكمطات جيتا ملكام نو جيتا انين بتشايوش بقى ليلا سو انداتايو هي ني ني ابرشات ني ابرشات ني ابرشات اندزي بلوستي يتبلا غلبت يملسال بلو يتوسد الراي يملسال بلوستي ود تولد كوبت كبر بلوستي املس على الله بلوستي املس على الله عندي لياتشو هيك زيابر منفس هيك زيابر منفس ابو عنداندو جاتشون كسلك ياستعلاتشون كسوشال ميديا تسنو كمن كمبر هونو علي كمبر جس سبر بجيت ابي جيسوس انجي چرچ لاي قوبز نش مزمور تزمر ያለሽ গিটার ትጫወቻለሽ ቦክስ গিটার ይግዙልሽ እሺ በቦክስ গিটার መዝሙር ዘምር እሺ ይዱ በሰላም ሃይ በጌታ በኢየሱስ ስም በጌታ በኢየሱስ ስም አይዟችሁ ብንጣራ ጥሩ ይመስለኛል ሁላችንም ንጣራ ጥሩ ነው in Jesus name ታዝ አንድ ጊዜ በጌታ በኢየሱስ አውት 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 ቶሎ ቶሎ ያዝልኝ ያዝ ቀና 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 በል ቀና በል ቀና በል አረ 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 እንዴት ያመልጣችኋል በል በል ቶሎ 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 አየውኩ በቃ አየው مفزوز ቶሎ አየውኩ ቀና በል ቀና በል ቀናበል ቀናበል በጌታ በኢየሱስ ስም በል አንድ ጊዜ ቀናበል አይዟቸው ምንም ችግር የለም ሁሉ ነገር ተይዟል አሁን አይሄ እግር ይጽና አንተ ምንድነው በል አንድ ጊዜ በኃይል ጩህና ወጣ በቃ አጨብጭቡ ለጌታ አይዞ ፈራጩ እንዴ አራ ሰላም ነው ኔትወርክ ኦኬ ነው ኢየሱስ ያድናል ኢየሱስ ያድናል ሃይ በጌታ በኢየሱስ ስም በጌታ በኢየሱስ ስም እስቲ እስቲ ልጅ yes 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 አአ ደሳለሽ አው ነው እሺ ደሳለሽ ወይ ነው አው ነው what do you feel ቀለለሽ ቀለለሽው ጌታ እኮ ቀለል ያረጋ እጅ በሰላም ወድሻለሁ በጌታ በኢየሱስ ስም
ያዝልኝ በጌታ በኢየሱስ ስም። ለቃ በል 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 ቶሎ ኑ አፏ ላይ ኑ አፏ ላይ ኑ አፏ ላይ ኑ አፏ ላይ በል ክፈታፈ ነው ክፈታፈ ክፈታፈ በል ተመልሰ እንዳትመጥ አንድ ጊዜ እስቲ ውጣ በሉ አንዴ ውጣ ድገም እስቲ ውጣ የመጨረሻ ውጣ በል በል ቶሎ በላ ቶሎ በላ ጩና ጩና ውጣ በጌታ በኢየሱስ በላው በላው በል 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 ቶሎ በል ቶሎ በል እዘዙ አንዴ በጣም ከባድ ኔትወርክ ከባድ ኔትወርክ ከባድ ኔትወርክ በላሁን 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 በልቶሎ በል ቶሎ በል በቃ ምንድን ነው ምትታሸው ምንድን ነው ምትታሸው በልቶሎ በልቶ ወል አንድ ጊዜ አንድ ጊዜ በል በኢየሱስም ሂድ ሂድ በኢየሱስም በቃ በጣም እንድታማርሪ ነው ብዙን ፈተና ያለብሽ እንዳታማርሪ ነይስት ልጅ ደህና ነሽ ሄይ ሳክሽ እንዴ አው ጌታ ይባረክ እ ደህና ነሽ ጌታ ይመስገን የምጣሽ እዚሁ ነው የምትኖሪው እ አንዴ ቀረረ ዝራጅ አለ በላንተ አውሬ ና ተሰብስቡ በል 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 አንዴ ያዙ እዚሁ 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 ጫኑ ሰዓት ቶሎ ቶሎ አንቺ ሂጂ በሰላም ጂሰስ ነይ እኔ ምልሽ ማነው ስምሽ ዲቦራ ቆንጆ ስም በፋሚሊሽ እዚህ አሉ ደህና ነሽ አንቺ ነው መስለው ደግሞ በል በል አንተ መፍዙዝ ቶሎ ቶሎ በል አው ራሷ እየታገለች ነው አንዴ ገስሱ እሺ ብቻሽን መሆን እንዳታበዥ እቤት ስትጫወቱ ልክ ነው አይደል ልክ ነው ልክ ነው አማርኛ ትሰሚያለሽ በደንብ በደንብ ትሰሚያለሽ ብቻሽን አትሁኝ አንድ ብቻሽን አትሁኝ ሁለት ብቻሽን አትሁኝ 3 ቻው ልጅ ይዘሻል አክ እስቲ ዘይት አላችሁ ቀደም ይዛችሁ ጌታ ይባርካችሁ ልጅ በሰላም thank you እስቲ እስቲ ቀጥ ብለሽ ቁሚ አሁን አይዞሽ ቁሚ ቆሚ አይዞሽ አይዞሽ በቃ አሁን አሳርፍ አሳርፍ አንድ ትንሽ ደቂቃዎች ትተኛለች እና አሳርፋታል አንተ ደህና ነህ መስገብን እንዲያስክ ነው ያገልግሎት እንትነ ታገለግላለህ ወይስ ምን ነው የት ነው የምትኖረው እዚሁ ከተማ የት አጥቢያ ጻፍ ቅዱስን ብላ አንብብሽ አበበቆ ቦታው ያነሳችሁ እስቲ ተነሽ በቃ አለቀ ተነሽ ወደ ቦታሽ ሰዷት ሰዷት አው አንዴ ኑ እህቶች እሷ ጋር አንድ ላይ ነው አንድ ላይ አንድ እሷን ይዛት ይዛት አንተ ነግር ያለ እዛ ወንበሯ ድረስ ተከተላት ወንበሯ ድረስ ነግር ያለ ያጃት ነያጃት ታያዙ አው ነይ አራተኛ ነያዝ ያጃት thank you አንዴ ስትልያችሁ አው የጌታ የመንፈስ አባቱ ያመሰግናል ጓደኞችሽ እነማን ናቸው ብዙ ናቸው በጣም ትንሽ ይሁኑ እና ኢየሱስ ኢየሱስ የሚሉ ይሁኑ
ትሰባለሽ እዚህ ብቻሽን የመጣሽው ከጓደኞችሽ ጋር ነው የመጣሽው እዚህ ከተማ ነው ያለሽው የት ነው አዎ በጣም አላወራም በዚህ ግን መልካም ሰው ነሽ በጣም ይዋ ለከአለ ምስኪን ነሽ ሰው ታምኛለሽ ዝም ብለሽ ልክ ነው አይደል ነው አዎ ጌታ ያልሰጠሽ ጤናማ ያልሆኑ ሰዎችን አንቺ ሰፈር አታምጪ ግልጽ ነው አይደል ግልጽ ነው ማይገቡ ሰው ግልጽ ነው አይደል ግልጽ ነው ዛሬ ትበጥሻለሽ አትበጥሽም እስቲ ምልክት በጥሽ ወይ ነው በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በጌታ በኢየሱስ ስም የጨለማ ኃይል ተሰበረ ይሁን ይፍረስ በጌታ በኢየሱስ ጂበ ሰላም አሁን ቁጭ ብለሽ ላይ መንፈስ ቅዱስ ከውስጥሽ የሚያወጣቸው ከስልክሽ ላይ ጭምር እንዳትረሽ በጌታ ፍቅር በጣም ወድሻለሁ በርቺ አባት አለሽ ሜንቶር የሚያረጋግሽ ኮች የሚያረጋግሽ ፓስተር የሚያረጋግሻለሁ የዚህ የጀርመን ቸርች ነው ስለዚህ በደም እንትን ያደርግሽ እንዳባት ብቻሽን አይደለሽ ጂበ ሰላም ሄዱ በጌታ በኢየሱስ ክርስቶስ ኢፍላዱዲ አናሴ ፕሬቮ የእግዚአብሔር መንፈስ ልቀቁት የእግዚአብሔር ኃይል የሚለይ መንፈስ በጌታ በኢየሱስ እግዚአብሔር ሆይ በጌታ በኢየሱስ አዎ እዚያ አካባቢ የሆነ ቅባት አለ እዚያ አካባቢ የሆነ ቅባት አለ የሆነ ሚንጣባጣብ ነገር አለ ጫዋ ለጌታ የሚገዙ አገልግሎቶችን የሚወድ በቤተ ክርስቲያን ውስጥ ሆኖ የሚያድግ ቅባት in Jesus name ivasa prevenicioni clogo zahatudi asse prevenicioni scrogo levonos prava da diana sap levenicioni scrogo siva amahatugo se piliva tudi anasse aemo go ao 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 yexiaber manfas anta ansali begeta be jesus gobezoch betam gobez nacho በጌታ በኢየሱስ ለቃት በጌታ በኢየሱስ በል ለቃት በለው በለው በል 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 ክፈታፈን ክፈታፈን አንድ ጊዜ በኃይሉ ጮህና በኃይሉ በል በል አው በል በኃይል በል በጌታ በኢየሱስ አንሳት እስትሊሽ እስትሊሽ ደህና ነሽ አዎ አይንሽ ተገለጠ እስማ ልሽ እስቲ አንዴ እኔ አይን ውስጥ ነው ማየው አይ አይ ሊደፈርስብኛል ሸቃባው ካለ እንደዛ እስቲ እስትሊሽ ደሳለሽ የት ነው አገርሽ እዚሁ ቸርች በደንብ አክቲቭ ነሽ ቸርች የለሽም አንቺ ከመትኖሪበት ጋር የት ነው ለምን መስፍን እስቲ አናግራት አባት ያስፈልጋችኋል ሄ ሰዓት መሸብን አይደል በጌታ በኢየሱስ እና ማስተዋል እዚች ልጅ ውስጥ አለ ብዙ ጥበብ ብዙ ማስተዋል በኢየሱስ ስም ይገለጥ አሜን ግዑዝ አይደለሁ ስታግዘኝ ምላሽ ማልሰ
በሱ ተረርቶ ማን ወርቆ አይን ትፈልጋለች
ይራራልኝ ይደግፈኝ ወዳጁ ይለ ሁሉም ሲረሱኝ ያስታውሰኝ ዛሬም ሊረዳ መጪ ሰለች በሱ ተረድቶ ማን ወድቆ ያው ይሄ ሰሞን ያልጅነቴ እጅናት ብቆ የያዘኝ ኢየሱስ ያዘርባል ተዘርባይ ረበዳ በፍቅሩ ጌታ ያባበለኝ አቱፋስ ፕሪቪን ቹኔ ግንጡን ረጋ ሰሪፋራናናቶልኝ እባቦ እንዳይነድፈኝ ቫናቱዲያናስ ባይም በጩ በኢየሱስ እየተገረምሽ ጨርሻለሁ ተራርቦ ክብር ለጌታ ይሁን ይራራልኝ ይደግፈኝ ሁሉም ሲረሱኝ ያስታውሰኝ ዛሬም ሊረዳኝ መቼ ሰለቻ በሱ ተረድቶ ማን ወድቆ ያውቃል ይራራልኝ ይደግፈኝ ሁሉም ሲተውኝ አለሁ ያለኝ ዛሬም ሊረዳ መቼ ሰለቻል በሱ ተረድቶ ማን ወድቆ ያውቃል ይችላል ይችላል በያለ በነገሬ ላይ ቃል ከፉ የውጣንዲ ከሰማይ አላዛር እስቆሞ የለም ወይ ይችላል ይችላል በያለ እኔ ብቻዬን አይደለሁም የእግዚአብሔር ፕሬዘንስ ብቻዬን አይደለሁም በእኔ ላይ አለ በሉስቲ አዎ ባውነት አንስም ሶሪ እዚህ ደረጃ ላይ ተከፈተ መጽሐፍ አለ semanya elewna kolabo isemanya menem sound izwal fen menem semanya magnete isemanya okay elewna isemanya ያለፈነው ኢየሱስ ያለፈነው ያለፈነው ኢየሱስ ያለፈነው በቃ ተነስ ካጠቀው ያለፈነው ሱና መንፈስ ቅዱስ ይያረጋ ያለፈነው ፈለከው እኮ ጌታ አ ፈለከው የልጅነት እብድ ያልክለት በሰው ሁሉ ፊት ያላፈርክበት ኢየሱስ ምንድነው እግዚአብሔር ባየልልክ ዛሬ እንድትሄድ በጣስኩ ይሄንን ገመድ በጣስኩኝ ለጌታ ክብር በላዩ ላይ መጽሐፍ ተወልዳል መጽሐፍ ቆምስት የህይወትን ጉዞ የሚተርክ ሁሉ መጽሐፍ
በጣም የሚገርም ነገር መንፈስ ቅዱስ ያስተማረክ ሰው ነው በውስጥ የተማርከው ሰፊ ግን ጠባብ መሬት እንዲህ አይደለም የሚያውቁ እንኳን አንዳንዶቹ አንድ ወቅት ጉድ የሆነ ነገር በላይክ ላይ ወርዶ ቢሆን ማንበብ የሚገርም ነገር በላይክ ላይ ነው እንደዚህ ይሆናል ከዚህም በኋላ በድርድር አይደለም በልሹነት እግዚአብሔር ካንተ ጋር እንዳለ የሚያውቁ ሁሉ እንደገና ያያሉ ሌላ ሞገስ ሌላ ክብር ሌላ ብርሃን ማትለመድበት ማትያዝ ደግሞ እዚህም እዛም ቀጥል አገር ቤት ያለህን ነገር እንዳታቋርጥ እዛ የምትፈለግ ሰው ነው አባቱ ያመሰግናለሁ እስቲ አንድ ጊዜ ልቀቀኝ በሉ አንዴ ልቀቀኝ ልቀቀኝ ደህና ነሽ ህይወት ጥሩ ነው ኑሮስ ከማን ጋር ነው የምትኖሪ ቆሚስት ያብራት አጋርናት ጸሎት ጥሩ ነው ተከራካሪ ሰው ነሽ እኮ አንቺ ተከራካሪ አማርኛ ታውቂያለሽ በደም ይሄ እግዚአብሔር ፍት ሚሟገት ሰው ታውቂያለሽ መገለጥ መጣ አሁን ጥሩ አይደለም ፕሮፌሲ ይኸው ከኃይል በኋላ ፕሮፌሲ የምትሟገችበት ነገር ሁሉ እግዚአብሔር ካንቺ ጋር ነው የሚመልስልሽ ነገር ብዙ ነገር አለ ግን እንደዚህ ልሻል መጸለይሽን ቀጥ ይበፊቴ መጸለይሽን ይሄ ማለዳ ነው ከዘል ክልሊት ጋር ተያዘ ጸሎትሽን ቀጥ አንድ ወንድ ልጅ በስቅታ የሚሰቃይ ወንድ ከተነሳበት ረጅም ደቂቃ ቶሎበል ጂን መገለጡ ከመጣ ጂን ብድጋር ካልሆነ ትቻዋል ታይል ነው ከዛ ይጣፋል እንደገና ይመጣል ይጣፋል ይመጣል ይጣፋል እሚል እንትን አለ የለም የለም ናውጣ ለምን ለምን አለ እሺ ዛው ጋር ቁም አይሶ ፈራ እንዴ ፈጣም አበሻ ነገር ነህ እንዴ የጌታ ልጅን እንጃ አንተ መገለጡ ከመጣ የጌታ አኮ ነገር ታምር ሲሆን እስቲ ሊክ እግዚአብሔር እጅ አንዴ እንዲበል ተሽኮርመመክብኝ እኮ ነው ከነጉዳ ይዳለው ወደ አገር ቤት ቶሎ ቶሎ አሜን አትልም እንዴ አንተ በጌታ በኢየሱስ ስም በዚህ ሰው ግሮሮ እጄን ጫንኩኝ ምህረት ይሁን ወዴትም አይሄድ በቃ ቁጭ ክብር ለጌታ ይሁን በጣም እንደምወዳችሁ ታቃላችሁ ፖዚሽናሊ ተቀይረናል ስፍራችንን ደግሞ ከማን ጋር በመሆን ከጌታ ጋር በጣም ወዳችኋለሁ እግዚአብሔር ይባርካችሁ አንድ ሴት ልጅ እንባሽ ዝም ብሎ የሚያስለቅስ ነገር እኮ የለም ዝም ብሎ የሚፈስ እንባ እና ሌላ ነገር ሁሉ እንዳይመስልብሽ እየፈራሽ ነው እንባሽ ዝም ብሎ ነው የሚፈስ አንድ አይን ሴት ልጅ ነሽ የቱ ጋር ነው ያለሽ እንባሽ ዝም ብሎ የሚፈስ ያይን ህመም ማለት ነው ባጭሩ ነይ ቁም ታዲያ ምንድነው እዚህ ሀገር ለየት ያለ መገለጥ ነው የሚመጣው አንቺ ልክ ነው መገለጡ አንድ አይንሽ ነው የትኛው አይንሽ ምን ይሆናል ዝም ብሎ እንባይ ፈሰኝ አከምሽ አልታከምኩም በጌታ ትቼዋለሁ በቃ ለእኔ አሜን ከዚህ በኋላ ችግር ሳይሆን ፍቅር የክርስቶስ ፍቅር ብቻ የሚያስለቅሰው አንድ ልጅ በቃ ቁምቴ ዱብን መቋጠሪያ ተበጀ እዛ ውስጥ አለ እናንተ ቢሆን ታጨበጭቡ ነበር አበደም
ጌታ ይባርካችሁ። ነገ ደግሞ በጌታ ምሕረት ደግሜ ያገኛችኋለሁ። ሰዓታችሁ ሞልቷል። እኔም በቃ ሸክላው ደከመው። ግን ጌታ በመካከላችን አለ። ሶስተኛውን ክፍለ ጊዜ ነገ ጧት ደግሞ እንደገና እንቀጥላለን። ወዳችኋለሁ። በጣም ኑሩልኝ። ጨብጨባው ያንሳል ለጌታ ክብር ከሆነ በደንብ አርጋችሁ ለጌታ ክብር ሃሌሉያ ይገባዋል። ጌታ ክብሩ በመካከላችን አለ። ነገም ይቀጥላል። ጀምሯል መንፈስ ቅዱስ። አሜን ነው ወይ? ገና ወደ የቤቶቻችንም ስንሄድ ይሄ ክብር ይቀጥላል። እግዚአብሔር ይባረክ። ልጆቻችሁን እንድትቀበሉ የህፃናት አገልጋዮች እዛ እየጠበቋችሁ ነው። ቶሎ ቶሎ ያላችሁ ተወጣላችሁ። ምግብ አለ። ራታችሁን በልታችሁ እንድትሄዱ አንድ ስልክ የጠፋበት እንደገና አንድ የልጅ ቦርሳም የጠፋ ዚያ አለ። ፊት አካባቢ መጣችሁ መውሰር ትችላላችሁ። ጌታ ይባርካችሁ። መልካም ምሽት ይሁንላችሁ። ተባረኩ። ኦኬ ኦኬ። ካር የሆቴል ካርድም የጣለ ሰው አለ? አንድ